ሰላም ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ አብረን የምናዘጋጀው ያለ እንቁላል፣ ያለ ወተት፣ ያለ ቅቤ የሚዘጋጅ ካፕኬክ እና የቺሮስ ኩኪስ አሰራር ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። እሺ፣ በመጀመሪያ ካፕኬኩን እናዘጋጃለን። ለመስራት የተጠቀምኳቸውም 1 ኩባያ ውሃ፣ 1 ኩባያ ከግማሽ የፍርኖ ዱቄት፣ 1/3 ኩባያ ዘይት፣ ሩብ ኩባያ ስኳር፣ 1/8 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። እሺ የፍርኖ ዱቄቱን ወንፊት ላይ እናደርጋለን እና ቤኪንግ ፓውደሩን እና ጨውን ጨምረን እነፋዋለን። እንዲህ ከነፋነው በኋላ ስኳሩን ጨምረን እናዋህደዋለን ከዱቄቱ ጋር። ከዛም የቀሩትን ግብአቶች ጨምረን በደንብ እናዋሃዳቸዋለን። ዘይቱን፣ ቫኒላውንና ውሃውን እንጨምርና በደንብ አድርገን ሚክስ እናደርገዋለን። ውሃው በጣም ቀዝቃዛ ባይሆን ይመረጣል። ትንሽ ከብርዱ ወጣ ያለ ሞቅ ያለ ቢሆን ጥሩ ነው። እንዲህ በደንብ ካዋሃድኩ በኋላ ካፕኬክ መጋገሪያውን እንዲህ በዘይት ቆርሼ እሱ ላይ እየጨለፍኩኝ አደርጋለሁ ማለት ነው። ኦቨናችንን በ350 ዲግሪ አሙቀን ከ20 እስከ 25 ደቂቃ እናበስለዋለን እና ሊጡን ሁሉንም እንዲህ አድርገን ከጨረስን በኋላ ነቅነቅ አድርገን ወይም መታ አድርገን አየሩን እናስወጣዋለን። እና ይሄው እንደዚህ ቆንጆ ሆኖ በስሎልኛል። ለ25 ደቂቃ አብስዬው እና አወጣዋለሁ። 10 ደቂቃ ቀዝቀዝ ካደረኩት በኋላ አሁን ሳህን ላይ አደርገዋለሁ እና ቆርሰን ደግሞ ውስጡን እናየዋለን። እና ይሄው ውስጡም ይሄንን ይመስላል። በጣም ቆንጆ ነው። በጣም የሚጣፍጥ ለልጅ ላዋቂ የሚሆን ቆንጆ ካፕኬክ ነው። አሁን ደግሞ ይሄንን የቺሮስ ኩኪስ እናዘጋጃለን። ለመስራት የተጠቀምኳቸውም 1 ኩባያ ውሃ፣ 1 ኩባያ የፍርኖ ዱቄት፣ 3 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ ስኳር፣ ሩብ የሻይ ማንኪያ ጨው እና ግማሽ የሻይ ማንኪያ ቀረፋ ናቸው። አነስ ባለ ብረት ድስት ውስጥ ውሃውን እገለብጥና እሳቱን መካከለኛ ላይ አድርጌ ጥደዋለሁ። ዘይቱን፣ ቀረፋውን፣ ጨውን እና ስኳሩን ጨምሬ እንዲፈላ አደርገዋለሁ። ከዛም ውሃው ሲፈላ ፍርኖ ዱቄቱን ጨምርና በደንብ አድርጌ አዋህደዋለሁ። ልክ ገንፎ እንደምናገነፋው አድርገን ሲሆን የምናሸው ያው እንደ ገንፎ ብዙ ሰዓት አናበስለውም፣ በኦቭንም ስለሚበስል በደንብ እስኪዋሃድልን ዱቄቱ እስኪጠፋ እሽት እናደርገውና እሳቱን እናጠፋዋለን። እንዲህ እንደምታዩት በደንብ አድርጌ አዋህጀዋለሁ። አሁን እሳቱን አጠፋውና አውጥቼው እንዲቀዘቅዝ ትንሽ ደቂቃ አስቀምጠዋለሁ። ሳህን ላይ ገልብጬ ማለት ነው እንደዚህ። እሺ አሁን ስለቀዘቀዘልኝ እንዲህ ቆንጠር እያደረግኩኝ ትንንሽ እየወሰድኩኝ
እንደ ኩኪስ እንዲህ በእጅ እያስተካከልኩኝ የመጋገርበት ኦቨን የማስገባው እቃ ላይ እንዲያደርገዋለሁ ማለት ነው። ሁሉንም እንዲህ ካስተካከልን በኋላ እቤታችን ኪችናችን ውስጥ ባለ በማንኛውም እቃ እንዲህ ቅርጽ እናወጣለን ማለት ነው። የፈለግነውን አይነት ቅርጽ ማስያዝ እንችላለን። ኦቨናችንን በ400 ዲግሪ እናሞቀዋለን እና ሁሉንም እንዲህ አስተካክለን ከጨረስን በኋላ ከ25 እስከ 30 ደቂቃ የሚሆን እናበስለዋለን። እሺ ተመልካቾቼ ይሄው እንደዚህ ቆንጆ ሆኖ በስሎልኛል ለ30 ደቂቃ አብስዬው። እሺ እዚህ ጋር ስኳር አለኝ እና ቀረፋ ጨምሬ በደንብ አዋህደዋለሁ። ያው ይሄ በፍላጎታችሁ ነው፣ አለማድረግም ትችላላችሁ፣ እንዲሁም መመገብ ትችላላችሁ። ግን እንደዚህ ደግሞ ከስኳርና ቀረፋ ጋር ስናደርገው የቺሮስ ቆንጆ ጣዕም ይኖረዋል ማለት ነውና እንዲህ በስኳሩ ላይ ከብለል ከብለል እያደረግን እናዘጋጀዋለን። እና ይሄው ይሄንን ይመስላል ተመልካቾቼ። በጣም ቆንጆ የሚጣፍጥ ኩኪስ ነው። ልጆችን በጣም ነው የሚወዱት እና እንዲህ ያለ እንቁላል፣ ያለ ወተት፣ ያለ ቅቤ እንዲህ ካፕኬክ እና ኩኪስ መስራት እንችላለን ማለት ነው። ለመክሰስ፣ ለቁርስ ልንመገበው እንችላለን እና እንደምትወዱት ተስፋ አደርጋለሁ። እናንተም ሞክሩትና አስተያየታችሁን ጻፉልኝ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ቻናሌን ለምትከታተሉ ቪዲዮዎችን ለምታዩ ሁሉ ደግሞ በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።